ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ በማለፉ የተሰማቸውን ደስታ ገለጹ። የኢትዮጵያ ቡድን ለአፍሪካ ዋንጫ በማለፉ ታላቅ ደስታ ተሰምቶኛል። ከተራ የማይመጣ ውጤት የለም ሲሉ ደስታቸውን ገልጸዋል። በተስነታታይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ወደ አፍሪካ ዋንጫ ማለፏን ተከትሎ የእንኳን ደስ አላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የቦሌ ዓለም አቀፍ አየር ማረፊያን የቪአይፒ እንግዶች ማስተናገጃ ግንባታን ጎበኙ። ጠቅላይ ሚኒስትር አብይ አህመድ የቦሌ ዓለም አቀፍ የአየር ማረፊያን ቪአይፒ እንግዶች ማስተናገጃ ግንባታና አጠቃላይ የአየር መንገዱን ማስፋፊያ ስራዎች በትላንትናው ዕለት ጎብኝተዋል። ለዘመናት የአፍሪካ የስኬት ምልክት የሆነውና ለኢትዮጵያውያን ደግሞ ኩራት ሆኖ የዘለቀው የኢትዮጵያ አየር መንገድ ከዘመን ጋር እየዘመነም ከጥራት እስከ ተደራሽነት የተምሳሌትነት ተጽዕኖን ከፍ አድርጎ መብረሩን ቀጥሏል። የኢትዮጵያ አየር መንገድ ቀጣዩን ዘመን ያጀ ተወዳዳሪና ተመራጭ ሆኖ ለመዝለቅም ከሰለጠነ ሰው ኃይል እስከ መሰረተ ልማት ዝርጋታ እምርታ ላይ ነው። የነን ያየር መንገዱን ማስፋፊያና ማሻሻያ ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮች ምክር ቤት አባላት ጋር በመሆን ጎብኝተዋል። አየር መንገዱ የኢትዮጵያ ብሎም የአፍሪካ ምልክትነቱን ሊያስቀጥል የሚችል ስራዎችን ያከናወነ ስለመሆኑም ተመልክተናል ብለዋል። እንግዲህ ኤርፖርት ባለፈው ከጥቂት አመታት በፊት 10 ሚሊዮን ገደማ አቅም ነበረው። አሁን 24 ሚሊዮን ተሳፋሪዎች በአመት ማስተናገድ ይችላል። 24 ሚሊዮን ተሳፋሪ ማስተናገድ የሚችል ኤርፖርት በአፍሪካ ምናልባት ደቡብ አፍሪካ ምናልባት ግብጽ ካላቸው ነው ቦታ የለም። ነገር ግን 24 ሚሊዮን ተሳፋሪ ማስተናገድ ብቻ ሳይሆን በኳሊቲ አንጻር ቅድም ባየናቸው ፋሲሊቲዎች አንጻር እነት ለመናገር ኤሚሬትስ ወይም የካታር ኤርላይን ካልሆነ ተቀረ ከዚህ ኤርላይን ጋር ሊወዳደር የሚችል ሰርቪስ አሁን ያለ አይመስለኝም። በቦሌ ዓለም አቀፍ አየር ማረፊያ እየተሰራ ያለው ማስፋፊያ የኤርፖርቱን ዓለም አቀፍ ደረጃ ከማሳደጉም በላይ የኢትዮጵያ አዲስ ገጽታን ያሳያል ያሉት ጠቅላይ ሚኒስትሩ ይህን አየር መንገድ ከዘር ከሃይማኖትና ፖለቲካ በመነጠል ልንጠብቀው ይገባል ብለዋል። ዛሬ በአየር መንገድ ያየነው ስራ ተስፋ እንዳለን ልንወዳደር እንደምንችል የሚያምር ነገር ኢትዮጵያ መስራት እንደምትችል የሰው ማድነቅ ብቻ ሳይሆን እኛም የሚደነቅ ነገር ልናወጣ እንደምንችል አመላካሽ ነገር ነው። በዚህም እጅግ በጣም ደስ ብሎናል። እንግዲህ ከመላው የኢትዮጵያ ሕዝብ ከእናንተ የሚጠበቀው የአየር መንገድ ከፖለቲካ ከሃይማኖት ከብሔር ነጻ የሆነ ንጹህ የመላው የኢትዮጵያውያን የኩራት ምንጭ የሆነ ኩባንያ ነው። ሁላችንም ኩባንያውን እንደ ንግድ ተቋም ማየትና እንደኛ የኩራት ምንጭ አድርገን በማየት መደገፍ ማገዝ ይጠበቅብናል። አድካሚውን የብልጽግና ጉዞ በትክክለኛው ትራክ የጀመርን መሆኑን ያሳያል። ብልጽግና እንዲህ በዋዛ አይመጣም። አድካሚ አሰልቺ አታካሽ ስራ ነው። ግን ዜጎች ጠንክረው ተባብረው ተደምረው ከሰሩ ደግሞ ሊያሳኩት የሚችሉት ጉዳይ ነውና ይህን ለማሳካት ሁላችንም በቁርጠኝነት እንድንተጋ አደራማ ትፈልጋሉ። የቦሌ ዓለም አቀፍ አየር ማረፊያ በአዲሱ የማስፋፊያ ስራ የየሀገራትን መሪዎች ጨምሮ ታዋቂ ሰዎችንና ባለሀብቶችን ለብቻው ማስተናገድ የሚችል የክብር እንግዳ መቀበያ ሳሎን ወይም ቪአይፒ የገነባ ሲሆን ይህም የአየር መንገዱን ደረጃ ከፍ እንደሚያደርገው ተገልጿል። የኤርፖርቱ ማስፋፊያ ፕሮጀክት የነበረው የኤርፖርት ተርሚናል 12 ሚሊዮን መንገደኛ የሚይዝ እስከ 14 የሚሄድ ነበረ። አሁን ያየነው ሲጨመርበት አዲሱ ማስፋፊያ ፕሮጀክት ላይ ወደ 24 ሚሊዮን መንገደኛ ማስተናገድ ይችላል። አሁን ያለው ቪአይፒ እንደምታውቁት መሃል ላይ ነው ያለው፣ ምቹ አይደለም፣ ትንሽም ነው። ይሄኛው ቀድማ አይታችሁታል፣ የመሃለኛው የፕሬዚደንሻል ነው።
በዚህ በኩል የሚኒስትሪያል አምባሳደርስ መድረሻ ነው። በዚህ በኩል ሚኒስተርስ እና አምባሳደርስ መነሻ ነው። ትልቅ ነው። በቱርክ ያለው የቪአይፒ ማስተናገጃ ተርሚናል ተመሳሳይ ነው። እንዲያውም በቅርጽም ይመሳሰላል። ምክንያቱም ዲዛይነሮቹ ከቱርክ የመጡ ናቸው። ጁን አካባቢን ጨርሳለን ብለን እናስባለን። አየር መንገዱ ዓለምን ባወከው ኮቪድ-19 እንብዛም ያልተጎዳ ይልቁንም የገበያ ማራጮችን በማስፋት የአፍሪካ አይን ሆኖ ስለመከተሉም ተገልጿል። እንግዲህ አሁን አገራችን ያለችበት ደረጃ በዚህ በአቪዬሽን በመናይበት ጊዜ አንደኛ መሆና ብቻ ሳይሆን በጣም በአንደኛውና በሁለተኛው መካከለ ያለው ልዩነት ሰፊ ነው። እኛ 132 አውሮፕላኖች አሉን። ግብጽ ነው ሁለተኛ፣ 68 አውሮፕላን ብቻ ነው ያላቸው። በሌላ መለኪያ እንደዚህ ነውና በጣም ትልቅ ስራ ነው የተሰራው እና ዛሬ እንደ ኢትዮጵያውያን የምንኮራበት ተወዳድረንም እናሸንፍበት። ምክንያቱም እንደምታውቁት 70% ገበያችን ትራንዚት ነው እና አየር መንገዱ ፓን አፍሪካን ነው እና በአፍሪካ ደረጃ ነው ሁል ጊዜ የምናየው። አፍሪካ እርስ በራሱ ማገናኘትና አፍሪካ ከሌላው ዓለም ማገናኘት አሁን የደረስንበት ምዕራፍ በጣም እጅግ የሚያኮራና ትልቅ ነው። የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አየር ማረፊያ ውስጥ እያካሄደ ያለው ማስፋፊያ 300 ሚሊዮን ዶላር ወጪ የተደረገበት ሲሆን ዘመናዊ መሰረተ ልማት የተሟላለት አዲስ ተርሚናል፣ የክብር እንግዳ መቀበያ፣ የቢዝነስ ላውንጅና ሌሎች አቅርቦቶችንም ይዟል። ስድስተኛው አገራዊ ምርጫ የሀሳብ የበላይነት የሚታይበት ሊሆን እንደሚገባ ተገለጸ። በጠቅላይ ሚኒስትር ጽህፈት ቤት የተካሄደው አዲስ ውይይት የሰላማዊ ምርጫ መገለጫዎች ምንድን ናቸው በሚል ርዕስ ተካሂዷል። በጠቅላይ ሚኒስትር ጽህፈት ቤት በየወሩ የሚዘጋጀው አዲስ ወግ የውይይት መርሃ ግብር ሰላምና ደህንነት በምርጫ ወቅት በሚል ርዕስ ትኩረቱን አድርጓል። የሰላማዊ ምርጫ መገለጫዎች ምንድን ናቸው በሚል ርዕስ ለውይይት መነሻ የሚሆን ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። ስድስተኛው ሀገራዊ ምርጫ ሰላማዊና ህብረተሰቡ ይወክለኛል የሚለውን የፖለቲካ ፓርቲ የሚመርጥበት እንዲሆን መንግስት ብሎም ተፎካካሪ የፖለቲካ ፓርቲዎችና ህብረተሰቡ ኃላፊነታቸውን በአግባቡ መወጣት እንዳለባቸው ተጠቁሟል። በቀጣይ በሚካሄደው ሀገራዊ ምርጫ ሀገሪቷ በለውጥ ውስጥ ሆና የምታካሄደው መሆኑን የገለጹት በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት የውጭ ቋንቋዎችና የዲጂታል ሚዲያ ዘርፍ ኃላፊ ቢለኔ ስዩም ምርጫው ፍትሐዊና ዲሞክራሲያዊ እንዲሆን ሁሉም ዜጋ ኃላፊነት አለበት ብለዋል። ከመቼውም ጊዜ የፖለቲካ ምህዳሩ የሰፋበት፣ ሚዲያ የተስፋፋበት፣ ሶሻል ሚዲያ ተጠቃሚ የበዛበት፣ በነጻነት የመናገርና የመጻፍ መብት ይበልጥ የዳበረበት ወቅት ላይ የምንገኝበት ጊዜ ነው። ሁሉም መሻሻሎች ለበጎ ስንጠቀምባቸው አውንታዊ ተጽዕኖ ሲኖራቸው አይተናል። በተቃራኒውም ከፈቀድንላቸው እነዚህ መሻሻሎች በመጠቀም ለውጡን ተገን አድርገው ለመከፋፈልና ጥላቻ ለማስፈን የሚተጉ ኃይሎችም ብዙ መሆናቸውንም በተለያየ ጊዜ ተመልክተናል። ለዚህም ነው ሰላምን ለማስፈን ሁላችንም ሚናችንን መወጣት አለብንም የምንለው ማለት ነው። የዲሞክራሲ ስርዓት መገለጫ የሆነን ነጻ ምርጫ ማካሄድ ዜጎች በሀገራቸው የኔነት ስሜት እንዲሰማቸው የሚያደርግ መሆኑም በውይይቱ ተነስቷል። ይህ መሆን እንዲችል ሰላማዊ ሁኔታዎችን መፍጠር እንደሚገባ የገለጹት ጥናት አቅራቢው ዶክተር መሰንበት አሰፋ የሀሳብ ልዩነትን መቀበልና ሰብአዊ መብትን ማክበር ይገባል ብለዋል። በማንኛውም ሁኔታ ኦፍኮርስ ሰላም ምንድነው ሰብአዊ መብት መከበር በጣም ለሰው ልጆች ክብር መከበር አስፈላጊ ነገር ነው። በተለይ ደግሞ ምርጫ የፖለቲካ ስቴኩ በጣም ከፍተኛ ስለሆነ የመንግስት ስልጣን የሚወሰንበትም ስለሆነ ከመንግስት ብቻ የሚመጣ የሰብአዊ መብት ረገጣ ብቻ ሳይሆን ከማንኛውም አካል ከፖለቲካ ኃይሎች ሊሆን ይችላል። ሰዎችን ማዋከብ፣ ክብራቸውን መንካት፣ አንድ የፖለቲካ ደጋፊ ስለሆኑ ጥቃት ማድረስ፣ እንደዚህ አይነት ነገሮች በጣም አይ ቲንክ ምንድን ነው ሊቆሙ ይገባል እና የሰዎችን ክብር በምርጫም ዙሪያ ላይ ማረጋገጥ በጣም አስፈላጊ ነገር ይመስለኛል። ዶክተር መሰንበት ዲሞክራሲያዊ ስርዓትን ለመገንባት የህግ የበላይነትን ማክበርና ለሐሳብ ነጻነት ቦታ መስጠትም አስፈላጊ ስለመሆኑ አንስተዋል። ሁሉም ሰው መብቱ ላይ ነው እንጂ ግዴታው ላይ ምንም አይነት ግዴታ እንዳለበት አድርጎ አያስብም እና ይሄ ደግሞ ለምንፈልገው ጤናማ የሆነ የፖለቲካ ባህል ሊያደርሰን አይችልም ብዬ አስባለሁ። በተለይ ደግሞ የጥላቻ ንግግርን አሁን ካያችሁ በዓለም አቀፍ የሰብአዊ መብት ሰነዶች ላይ በጣም የተከለከለ
የአንቀጽ 20 ለምሳሌ ሲቪል ላይ ፖለቲካ መብቶችን ቃል ኪዳን ማየት እንችላለን። በሀገራዊ ህግም የተከለከለ ነገር ነው። ግን ብዙ ነገር ምናየው በሶሻል ሚዲያው በሜንስትሪም ሚዲያው ምናየው በዋና የመገናኛ ብዙሃን ምናየው ከፍተኛ የሆነ የጥላቻ ንግግሮችን እናያለንና ይሄ ደግሞ ምንድነው ጤናማ የሆነውን ይሄ public discourse ወይም ደግሞ የህዝብ ውይይት ካፕቸር ያደርጋል በጣምና ብዙ ጥሩ ሐሳቦች ይያሉ ወጥተው መታየታቸው ምክንያቱም የፖለቲካ መድረኩ በብዙ መጥፎ ነገሮች የተሸበበ ስለሆነ ሶ የህግ የበላይነት በተለይ ደግሞ የዜጎችን ግዴታ መብት ብቻ ሳይሆን ግዴታ እንዳላቸው አይ ቲንክ ማስረጽ በጣም አስፈላጊ ነው። በሀገሪቷ ጤናማ የዲሞክራሲ ስርዓት ለመፍጠር ሂደት አስፈላጊ መሆኑን የተናገሩት ዶክተር መሰንበት በሀገሪቷ ፖለቲካ መቻቻል የሰፈነበት ስርዓትን ለመፍጠር መሰራት እንዳለበትም ተናግረዋል። መንግስትን በሙሉ ኃይል ማሸነፍን ባይቻል የተወሰነ የፖለቲካ ሪፕሬዘንቴሽን የፖለቲካ ኃይሎቹ ፓርላማ ውስጥ በክልል ምክር ቤት ውስጥ ገብተው የመንግስትን ፖሊሲዎች የሚተቹበት ወደ መጨረሻው ደግሞና ወደ ተሻለው የፖለቲካ መድረክ የሚያስገባቸው የፖለቲካ ቤዝ መመስረት ከቻሉ በመርጫ ሂደት ውስጥ በጣም ኢምፖርታንት ይመስላል። ትልቅ አቺቭመንት ነው። እንደ ልክ የገዢው ፓርቲ ስላሸነፈ አይ በቃ ይሄ ምርጫ ምንም አይወክለንም ወደሚሉ አይነትም የፖለቲካ ሂደት ውስጥ መግባት ትክክል አይመስለኝም። ያንደምታ ኢትዮጵያ ሲቪል ዲስኮር ማህበር መስራች ህይወት አለማየው ምርጫ ሰላማዊ ሆኖ እንዲጠናቀቅ ገለልተኛ አካላት ሚናቸውን በአግባቡ ሊወጡ እንደሚገባ አንስተዋል። በተጨማሪም ከምርጫው በፊትና በኋላ የሚደረጉ ውይይቶች የመደማመጥ ባህልን ያዳብሩ ሊሆን ይገባል ብለዋል። ስልጡን የሆነ ውይይቶችን መድረኮችን መክፈት ነው። እነዚህ መድረኮች በሲቪል ሶሳይቲ ሊከፈቱ ይችላሉ፣ በሚዲያ ሊከፈቱ ይችላሉ። ነገር ግን ስልጡን የሆኑ መሆን አለባቸው። ስልጡን ማለት ወይ ሲቪሊቲ ማለት ከኛ የተለየ ሐሳብ ያለውን ሰው ከኛ ተቃራኒ ሐሳብ ያለውን ሰው ለዛ ሰው የምናሳየው ከበሬታ አለኝ፣ ለዛ ሰው የምናሳየው የማዳመጣችን፣ ለዛ ሰው የምናሳየው በጎ የሆነ ስሜት ማለት ነው ስልጡን ስንሆን ማለት ነው። ስለዚህ ይሄ ስልጡን መሆን የተሻለ ውይይቶችን ወደ ጥሩ አቅጣጫ የሚወስድና በመርጫው ሂደት ውስጥ ደግሞ የዲሞክራሲ ባህልን የሚያሳድግ ነው። በውይይቱ የተሳተፉት የሴቶች ማረፊያና ልማት ማህበር ዳይሬክተር ወይዘሮ ማርያም ሙኒር በቀጣይ የሚካሄደው ሀገራዊ ምርጫ ሰላማዊ እንዲሆንና የሰላምን አስፈላጊነት ለመጪው ትውልድ የምናሳይበት ሊሆን ይገባል ብለዋል። ምርጫ ማለት ጥቅም እንዳለው ምን መርጣቸው ሰዎች ነገ በእኛ ላይ ሊወስኑም ይችሉ በአገር ላይ ያገርን ለአገር በጎንም ጥሩንም ነገር ሊያረጉ የሚችሉ ተወካዮቻችን መሆናቸውን ይሄንን ደግሞ ምርጫ በሰላም እንደምናደርግና ውጤት እንደምናመጣ ልጆቻችንን ወጣቶቻችንን ልናስተምር ይገባል። በቀጣይ በሚካሄደው ሀገራዊ ምርጫ የሚሳተፉ ተፎካካሪ የፖለቲካ ፓርቲዎች የፖለቲካ ልዩነታቸውን ወደ ጎን በመተው በማህበራዊ ጉዳዮች ላይ ግን በጋራ ሊሰሩ እንደሚገባም በውይይቱ ተመላክቷል። ስድስተኛው ሀገራዊ ምርጫ ነጻ ፍትሐዊና ዲሞክራሲ ሆኖ እንዲጠናቀቅ እየሰሩ ስለመሆኑ የተለያዩ የመገናኛ ብዙሃን ኃላፊ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። የምርጫ ዴስክ ከማቋቋም ጀምሮ እስከ ምርጫ በፍትሐዊነትና በሚዛናዊነት ለመዘገብ የሚያስችል ቅድመ ዝግጅት ስለማድረጋቸውን ኃላፊዎቹ ገልጸዋል። የመገናኛ ብዙሃን ምርጫው ዲሞክራሲያዊ ሆኖ ይጠናቀቅ ዘንድ ፍትሐዊና ሚዛናዊ ዘገባን በማቅረብ ከህዝቡ እንዲሁም ከመንግስት የተሰጣቸውን አደራ እንዲወጡ ያስችል ዘንድ ከወዲሁ ቅድመ ዝግጅት እያደረጉ ስለመሆኑ ይገለጻል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በምርጫ ወቅት መገናኛ ብዙሃን የማይተካ ሚና እንዳላቸው ይገልጻሉ። የምርጫ ትልቁ ነገር የመጨረሻው ውጤት ሳይሆን ሂደቱ ነው። ሂደቱን አጠቃላይ ለህዝብ በማሳወቅ ግልጽ በማድረግ ሂደት የሚኖራቸው ሚና በጣም ትልቅ ነው፣ ጉልህ ነው፣ አይተኬ ነው። ምርጫ የሚሆነው መገናኛ ብዙሃን አጠቃላይ እየተሰራ ያለውን ስራ ለህዝቡ ጆሮ ሲያደርሱ ነው። የተለያዩ የፖለቲካ ፓርቲዎች፣ ተወዳዳሪ ግለሰቦች ቢመረጡ ሊያደርጉ የሚያስቡትን ይዘው የመጡትን አዲስ ነገር የፖለቲካ ፕሮግራም፣ ፖሊሲ አጠቃላይ ለማስተዋወቅ የሚያግዘው ሚዲያ ነው። ሚዲያ በደንብ ካልሰራ ህዝቡ ተገቢ መረጃ አግኝቶ የትኛው እንደሚሻለው ፓርቲም ግለሰብም ለይቶ ለመምረጥ ይቸገራል። ከዚህ አንፃር መገናኛ ብዙሃን ትልቅ የማይተካ ሚና አላቸው።
የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በኩላቸው በመርጫ ዘገባ ወቅት መገናኛ ብዙሃን ከወገንተኝነት ጸርተው በገለልተኝነት መዘገብ ተቀዳሚ ተግባራቸው ሊሆን ይገባል ይላሉ። አመንሸጣው ሐሳብ ነው ወሳኙ ህዝብ ነው። ስለዚህ ሚዲያ ሐሳብን በነጻነት ማቅረብ ነው፣ በገለልተኝነት ማቅረብ ነው። ከየትኛውም የፖለቲካ ተጽዕኖ ነጻ ሆኖ የሚዲያው የሚፈልገውን የሚዲያውን እሴት ተጠብቆ ሚዛናዊነቱን ተጠብቆ ሁሉንም ባሳተፈ በኩል ለህዝቡ ሐሳብን መሸጥ ነው። ሐሳቡ ደግሞ የተሻለን የሚመርጠው ህዝብ ነውና ሚዲያ በጣም ትልቅ ሚና አለው ብዬ ነው ማሰብ። በምርጫ ወቅት መገናኛ ብዙሃን የፖለቲካ ፓርቲዎችንና መራጩን ህዝብ ለዲሞክራሲያዊ ምርጫ ትግበራ የሚያደርጉትን ጥረት ለመደገፍ ትልቅ ኃላፊነት እንዳለባቸው የሚገልጹት ደግሞ የዋልታ ሚዲያና ኮሙኒኬሽን ምክትል ስራ አስፈጻሚ አቶ ካሳውን ጎንፌ ናቸው። ዲሞክራሲ በመንግስት ብቻ አይደለም የሚመጣው። ዲሞክራሲ መምጣት የሚችለው በተጻፈ ነገርም ብቻ አይደለም፣ ሰውን በማሳወቅ ነው፣ ሰውን በማስረዳት ነው። ሰው ካልተረዳ ምንም ነገር ማድረግ አይችልም። በዚህ ውስጥ ደግሞ ሚዲያ ትልቅ ሚና ነው መጫወት ያለበት። እንግዲህ ያገራችን ከባለፉት በጣም መማር አለብን። የዘንድሮ ምርጫ ደግሞ እንደ መንግስትም ጥሩ ትኩረት ስለተሰጠው ሚዲያም ደግሞ ይህን ይዞ ህዝቡን ማሳወቅ፣ ዲሞክራሲያዊ መብቱን እንዲጠቀም ማድረግ፣ መራጮችም ተመራጮችም በዚህ ውስጥ ራሳቸውን ኤክሰርሳይዝ እንዲያደርጉ የማድረግ ሚናው መጫወት ነው ያለበት። ታዲያ ስድስተኛው ሀገራዊ ምርጫን በፍትሐዊነት ለመዘገብ ከወዲሁ በትኩረት እየሰሩ ስለመሆኑም ነው የመገናኛ ብዙሃኑ አመራሮች የገለጹት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሚዲያም እንደመሆኑ ለሌሎቹ ሚዲያዎችም አርአያ የሚሆን በመሆኑ ይህን ስድስተኛውን ሀገራዊ ምርጫ ፍትሐዊ በሆነ መንገድ ከወገንተኝነት በጸዳ መንገድ ገዢው ፓርቲም እንዳንድ ተወዳዳሪ ፓርቲ ሆኖ ምርጫ ቦርድና ብሮድካስት ባለስልጣን በሚያወጡለት የድርድር መመሪያ ብቻ እንዲጠቀም ለመስራት ከወዲሁ ተዘጋጅተናል። የዘንድሮ ምርጫ ደግሞ በተለየ መልኩ በተለየ ሂደቱ በጣም ሰላማዊ እንዲሆንና ህብረተሰቡ የሚፈልገውን ምርጫ አግኝቶ እንዲመርጥ ማድረግ ላይ ሀሳብ የማቅረብና ያንን ሀሳብ ወደ ሚዲያ የማቅረብ ጉዳይ ስለሆነ ፋና በዚህ በኩል በበርካታ ጉዳዮች በጣም ሰፊ ዝግጅት አድርጓል። እኛም ደግሞ እንደ ዋልታ አስቀድመን የሚያስፈልጉትን ነገሮችን አድርገን ነው ያለ ነው። ስፔሻሊ ከምርጫ ቦርድ የወረዱትን ነገሮች ምርጫ ዴስክ የማቋቋም ስራዎችን አስቀድመን ነው ያወጣ ነው። እሱ ብቻም ደግሞ ሳይሆን ምን ምንድን ነው መሰራት ያለባቸው ለሀገራችን የሚሆኑ ነገሮች ምንድን ናቸው የሚለውን ቶሎ ብለን ነው ፕሮግራሞችን አይደንቲፋይ ያደረግ ነው። ስድስተኛው ሀገራዊ ምርጫን ለመምራት የሚዲያ ዴስክ ተቋቁሞ እየተሰራ ስለመሆኑም ይታወቃል። በመጨረሻም የቻይና መንግስት ለኢትዮጵያ ያበረከተው ሲኖፋም የተባለ 300 ሺህ ዶዝ የኮቪድ-19 ክትባት ወደ ሀገር ውስጥ ገባ። የክትባት ድጋፉ ወረርሽኙን ለመከላከል የሚደረገው ጥረትና እንደ አገር በርካታ ሰዎች በክትባት ለመድረስ የተያዘው ዕቅድ ለማሳካት የሚያገዝ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። የኮቪድ-19 ወረርሽኝ እያደረሰ ያለውን ጫና ለመቀነስ ከኮቫክስ ጥምረት ከዚህ ቀደም 2.2 ሚሊዮን ዶዝ ክትባት ወደ ሀገር መግባቱና ለጤና ባለሙያዎች መሰጠቱ የሚታወስ ነው። አሁን ደግሞ ይህን የወረርሽኙን ተጽዕኖ ለመቋቋም እንዲያግዝ በማሰብ የቻይና መንግስት ለኢትዮጵያ ያበረከተው ሲኖፋም የተባለ 300 ሺህ ዶዝ የኮቪድ-19 ክትባት ወደ ሀገር ውስጥ ገብቷል። ክትባቱን የጤና ሚኒስትሯ ዶክተር ሊያ ታደሰና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በኢትዮጵያ የቻይና አምባሳደር የሆኑት ዣኦ ዣዋን አስረክበዋል። ሁለቱ ሀገራት ከመጀመሪያው ጀምሮ ወረርሽኙን የመከላከል ስራውን በጋራ ሲሰሩ መቆየታቸውን የገለጹት በኢትዮጵያ የቻይና አምባሳደር ዣኦ ዣዋን አሁንም ወረርሽኙ እያደረሰ ያለውን ጫና ለመቋቋም በትብብር መስራታቸውን ይቀጥላሉ ብለዋል። የኮቪድ-19 ወረርሽኝ በዓለም ላይ በርካታ ለውጦችን አስከትሏል። ቻይናና ኢትዮጵያ ያላቸውን ወዳጅነትና ትብብር ግን በእነዚህ ፈተናዎች የሚለውጥ አይደለም። ከመጀመሪያም ጀምሮ ወረርሽኙን በጋራ ለመቆጣጠር ጥረት ስናደርግ ቆይተናል። ይህ ትብብርም እስከ መጨረሻው የሚቀጥል ነው። ቻይና ወረርሽኙ ሀገራት ላይ ተጽዕኖ ባሳደረበት ወቅት በወንድማዊነት ከኢትዮጵያ ጎን የቆመች ሀገር ናት ያሉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያ ነው። ይህ ትብብር በሁሉም መስክ እንደሚቀጥል ገልጸዋል። የፈረንጆቹ 2020ና 2021 እንደ ዓለም ትልቅ ፈተና ውስጥ የገባንበት ጊዜ ነው። ቻይናም በዚህ አስቸጋሪ ወቅት ከጎናችን በመሆንና የተለያዩ ድጋፎችን በማድረግ እውነተኛ ወዳጅነቷን ያሳየችን ሀገር ናት። አሁንም ወረርሽኙ መፈተኑን የቀጠለ በመሆኑ ህብረትና ትብብራችን መጠናከሩ ያስፈልገናል።
አሁን ከቻይና መንግስት የተገኘው የክትባት ድጋፍም ወረርሽኙን ለመከላከል የሚደረገውን ጥረትና እንደ ሀገር 20 በመቶ የሚሆኑ ሰዎችን በክትባት ለመድረስ የተያዘውን እቅድ ለማሳካት የሚያግዝ መሆኑንም የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። እንደሚታወቀው የቻይና መንግስት ለኮቪድ-19 መከላከልና መቆጣጠር ዙሪያ ድጋፍን ሲያደርግ ያለፈውን አንድ አመት በነበረው ሂደት ውስጥ በርካታ ድጋፎችን ሲያደርግ ቆይቷል። የመከላከያ መሳሪያዎችን የኮቪድ-19 ምርመራ ኪቶችን አንዳንድ የህክምና መሳሪያዎችንም ከመደገፍ የህክምና ቡድኖችንም በመላክ ያለንን የምላሽ ሂደት ለማጠናከርም ድጋፍ ሲያደርጉ ቆይተዋል። በርካታ ድጋፎችን ያው ሁለቱ ሀገሮች ባላቸው ወዳጅነት ሲሰሩ የቆየ እንደሆነ ይታወቃል። አሁንም ይሄ ድጋፍ ቀጥሏል። እንግዲህ ይሄ የመጀመሪያው ድጋፍ እንደሆነ እና ድጋፉም እንደሚቀጥል ቃል ገብተዋል። ስለዚህ በአጠቃላይ ይሄ ዛሬ የተረከብነው ተጨማሪ ዶዞች ለምናደርገው የክትባት መርሃ ግብር ትልቅ ድጋፍና በሽታውን ለመቆጣጠር ትልቅ አጋዛ የሚያደርግ ነው። ይህ የክትባት ድጋፍ ወረርሽኙ እያሳደረ ያለውን ጫና ለመቋቋም ተስፋ የሰጠ ቢሆንም ይህ ብቻውን ግን ወረርሽኙን ለመከላከል በቂ ባለመሆኑ የወጣውን መመሪያ በኃላፊነት መተግበር ከሁሉም የሚጠበቅ እንደሆነም ተገልጿል። ዜና አበቃ። መልካም ቆይታ።